ጥራት ያለው የዜጎችን አቅም ያገናዘበና ዘላቂነት ያለው ኤሌክትሪክ አገልግሎት ለህብረተሰቡ ለማቅረብ ከሚወሰዱ ማስተካከያዎች ውስጥ አንዱ ኤሌክትሪክ ታሪፍ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። በታሪፍ ማስተካከያው ላይ በተደረገ ረቂቅ ጥናት ላይ ከተለያዩ ባለድርሻ አካላት ጋር ውይይት አድርጓል። ማስተካከያው ያስፈልገው ከ1998 ጀምሮ ለ12 ዓመታት በኤሌክትሪክ ኃይልና የአገልግሎት ፍጆታ ላይ ምንም አይነት ማስተካከያ የተደረገ ባለመሆኑና ከዚህ ቀደም ከነበረው የታሪፍ አወቃቀር በተለየ መልኩ እንደሆነ የታሪፍ ዝግጅት ኮሚቴ ሰብሳቢ ተስፋዬ ታምራት ይናገራል። የዛሬ 12 ዓመት የተተመነ ተመን ነው። ይሄ ተመን ዛሬ ላይ ቀደም ሲል በዛን ወቅት ሲተመን ከ7 የአሜሪካ ዶላር ጋር ተመጣጣኝ የነበረ ገንዘብ ቢሆንም ተመን ቢሆንም አሁን ላይ ከ1.8 የአሜሪካ ዶላር በታች እየወረደ ነው። ስለዚህ ይሄንን ወደ ነበረበት መመለስ አንዱ አላማ ነው። ሌላኛው ደግሞ የታሪፍ አወቃቀሩ ቀደም ሲል ከነበረው የተለየ ነው። ይሄን የተለየ ማድረግ ያስፈልገበት መሰረታዊ ምክንያቱ አሁን መሰረተ ልማቱ ላይ ያረፈ ያለውን ጫና ተገቢውን ሲግናል ፕራይስ ሲግናል ለደንበኞቹ በመስጠት ጫናው እንዳያርፍ ወይም ደግሞ አላስፈላጊ ጭነቶችን መቀነስ እንዲችል የሚያስችል ቀመር አልነበረውም የቀድሞ። ስለዚህ ይሄን በተጨማሪነት ከማመንጨት ታሪፍ እንታገኝ የጭነቱን ደግሞ ለብቻ ቀደም ሲል ተጨፍልቆ ከማመንጨት ታሪፍ ይገኝ የነበረውን ለብቻ በማድረግ ብዙ ጭነት ያሳረፈ ብዙ እንዲከፈል ኢትዮጵያ ኤሌክትሪክ ኃይልና ኢትዮጵያ ኤሌክትሪክ አገልግሎት የሚያስከፍሉት ታሪፍ ተመጣጣኝ ባለመሆኑ በሚፈለገው መጠን መንቀሳቀስ አለመቻላቸውን የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናግረዋል። ኢትዮጵያ ኤሌክትሪክ ኃይልና ኢትዮጵያ ኤሌክትሪክ አገልግሎት በኪሳራ በሚባል መልኩ እየተንቀሳቀሱ ያለበትና የአገልግሎት ዋጋ በተገቢው መልክ እያስከፈሉ ያሉበት ሁኔታ አይደለም። ይህም ባለመሆኑ በሚሰጠው አገልግሎት እርካታ መስጠት ያልተቻለበት ኤሌክትሪክ የደረሳቸውም ቢሆኑ የአጠቃቀም ግዴለሽና ቁጠባን ማዕከል ያላደረገ ነው። ከሌሎች ሀገራት አንጻር ሲታይ የኢትዮጵያ ኤሌክትሪክ የታሪፍ መጠን ያነሰ መሆኑንም በረቂቅ ጥናቱ ቀርቧል። አቅርቦቱ ያልተቆራረጠና አስተማማኝ ለማድረግ ዘርፉ ፋይናንስ አቅም ሊኖረው እንደሚገባ የተገለጸ ሲሆን በጥናት ላይ የተመሰረተው የታሪፍ ማስተካከያ በርካታ ሀሳቢዎችን ከግንዛቤ ያስገባ መሆኑን ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል። ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ተጽዕኖ በማያመጣ መልኩ ነው የምናየው ማለት ነው። ሁለተኛ የኤሌክትሪክ ምንጫችን ከሀገር ታዳሽ ሀብት የሚገኙ መሆናቸውን ከግንዛቤ ባስገባ መልኩ፣ በሶስተኛ ደረጃ በደረጃና በአንድ ጊዜ ለሁሉም ተጠቃሚዎች ጉልህ ተጽዕኖ በማያስከትል መልኩና ይኸውም በሚቀጥሉት 2-3 ዓመታት ደረጃ በደረጃ ከፍተኛ ተጠቃሚ ለሆኑት ማስተካከያው በሚደረግበት አካሄድ ላይ በቂ ግንዛቤ ይገኛል ብለን እናምናለን። ረቂቅ ጥናቱ ላይ ውይይት ተደርጎበት ሲጸድቅ በምዕራፍ የሚተገበር እንደሆነም ተገልጿል።